ሰላም ጠና አስጥልን ውዲያ እንዳፍታ ተከታታዮቻችን እንደምንቆያችው የጠቅላይ ሚኒስትር ጽህፈት ቤትና የውጭ ጉዳይ ሚኒስቴር ክስ ቅርቦባቸዋል ሰማይ አይታረስ ንጉስ አይከሰስ የሚለውን የቀደመ ብሂል ሳያግዳቸው የአራት ኪሎ መንግስት ላይ ክስ የመሰረቱት የአቶ ሳምሶን ተክለ ሚካኤል ቤተሰቦች ናቸው አቶ ሳምሶን ማናቸው በምን ጉዳይ ነው መንግስትን የከሰሱት የክሱን ዝርዝር መረጃ ና ለክስ ያበቃውን ጉዳይ በዝርዝር እናስደምጣችኋለን በሌላ በኩል በሱዳን የሚገኙ ኢትዮጵያውያን በሱዳን ታጣቂ ሚሊሻዎች በየት ንብረታቸው የተዘረፈ አልፎ ተርፎ መየት እንደሆነ የተሰማ ነው በከተማዋ መንቀሳቀስ እጅግ አዳጋች በመሆኑ የተነሳም በረሃብና በጥማት ላይ የሚገኙት የኢትዮጵያውያን ወገኖቻችን ከሁሉ በላይ ግን እያስጨነቀን ያለው ቤታችን ቁጭ ብለን የተባራሪ ጥይትና የመድፍ አሊያም የአውሮፕላን ጥቃት ሰልባ እንዳንሆን ነው በማለት ላይ ናቸው ስለዚህም የምናሰማቸው ጉዳይ አለን የጠቅላይ ሚኒስቴር ጽህፈት ቤትና የውጭ ጉዳይ ሚኒስቴር መስሪያ ቤት ክስ ተመስርቶባቸዋል ሰማይ አይታረስ ንጉስ አይከሰስ የሚለውን የቀደመ ቢል ሳያግዳቸው የአራት ኪሎን መንግስት ወደ ሸንጎ ለማቆም የወሰኑት የአቶ ሳምሶን ተክለ ሚካኤል ቤተሰቦች ናቸው አቶ ሳምሶን ተክለ ሚካኤል ከአመት ከስድስት ወራት በፊት በኬንያ መኪና ሲያሽከረክር ሲቪል የለበሱና የፖሊስ ደንብ ልብስ የለበሱ ግለሰቦች መንገድ በመዝጋት ወደ ሌላ ተሽከርካሪ ካስገቧቸው በኋላ እስካሁን የደረሱበት አልታወቅ እንዳለ ነው የመንግስት አካላቱ ላይ የተከፈተውን ክስ በተመለከተ በትላንትና የ የአቶ ሳምሶን ባለቤት ወይዘሮ ሚለን ሀለፎም እንዲሁም ጉዳዩን የያዙት በፌዴራልና ና በኦሮሚያ ክልል ፍርድ ቤቶች ጠበቃ የሆኑት ዶክተር ዳባ ጩፋ በጋራ መግለጫ ሰምተዋል የአቶ ሳምሶን ባለቤት ወይዘሮ ሚለን በጉዳዩ ዙሪያ መንግስት ያደረገው ነገር አላስደስታቸውም መንግስት ለአንድ ዜጋው ሊያውም በጎርቤት ሀገር የፖሊስ ልብስ በለበሱ ሰዎች ለታፈኑ ወገኑ ያሳየው ትኩረት አሳዝኑናል ነ ያሉት ወይዘሮ ናገሩት ከባለቤታቸው መሰወር በኋላ የኢትዮጵያ መንግስት የተወሰኑ ጥረቶች ቢያደርግም አንድ ዜጋ በውጭ ሀገር መብቱ ሲጣስ ማድረግ ከሚገባው አንጻር በቂ ባለመሆኑ ክስ መክፈቱ አስፈላጊ መሆኑን አብራርተዋል ጉዳዩን የህግ አንቀጽ ጠቅሰው ህጎችን አመሳክረው ክሱን የከፈቱት በፌዴራል ና በኦሮሚያ ክልል ፍርድ ቤቶች ጠበቃ የሆኑት ዶክተር ዳባ ጩፋ በበኩላቸው ጉዳዩ ወደ ፍርድ ቤት የመጣበት ምክንያት እነዚህ የተከሰሱ አካላት ግዴታቸውን ባለመውጣታቸው ነው ብለዋል ፍርድ ቤት በህግ አግባብ ኃላፊነታቸውን እንዲወጡ ማስገደድ የሚችል በመሆኑ እንደሚያስገድዳቸው እንጠብቃለን ሲሉም ገልጿል በእርግጥ ከአመት ከመንፈቅ በላይ የኢትዮጵያ መንግስት በተለይ የውጭ ጉዳይ ሚኒስቴር መስሪያ ቤት አንድም ፍንጭ በዲፕሎማ ዲፕሎማሲያዊ መንገድ አለመገኘቱ ብዙዎችን አስገርመዋል በተለይ ኢትዮጵያ ና ኬንያ ከአፍሪካ አንድነት ድርጅት መሰረታ ጀምሮ የቆየና ጠንካራ ዲፕሎማሲያዊ ግንኙነት እንዳላቸው ስለሚታወቅ ጉዳዩ ተደባብሰው እንዲቅር መደረጉ ለአቶ ሳምሶን ቤተሰቦች እንቆቅልሽ ሆኖ ቀጥለዋል ወይዘሮ ሚለን እስካሁን በተደረገው ጥረት የጠቅላይ ሚኒስትር ጽህፈት ቤት ና የውጭ ጉዳይ መስሪያ ቤት ምንም ያገኙት ፍንጭ እንደሌለ አንዳንዴም በሶስት ወራት ውስጥ እናስለቅቀዋለን የሚሉ ምላሾች በተደጋጋሚ መስጠታቸው ምንም ያህል ርቀት መጓዝ እንደ እንዳልተቻለ የሚያመላክት ነው ሲሉን ገልጿል ከህግ አንጻር ጉዳዩን ያብራሩት ጠበቃ ዶክተር ዳባ ጩፋ በኢትዮጵያም ሆነ በኬንያ የተፈረሙ አለም አቀፍ የሰብዊ መብት ድንጋጌዎችን የጣሰ ድርጊት ነው ብለዋል አያይዘውም የኢትዮጵያ መንግስት ዜጋውን ማክበር መጠበቅ ይገባው ነበር በማለት መንግስትን ወቅሷል በመግለጫው ወቅት አቶ ሳምሶን ከዚህ በፊት የወንጀል ሪከርድ ይኖርበት ሲሆን አሊያም በተጨማሪ ከወንጀለኞች ጋር ይተባበር እንደሆነ በስፍራው ከነበሩ ጋዜጠኞች ጥያቄም ተነስቶላቸው ነበር ወይዘሮ ሚለንስ አቶ ሳምሶን ወንጀልና ሶስት ነክ ነገሮች ዙሪያ የለም በስራ ጉዳይም እንደዚህ አይነት ስጋት አልጠብቅም ምናልባትም እሱ ለዚህ የሚያጋልጠው መልካምነቱ ነው ሲሉም መልሷል አክለውም ሳምሶን የተወሰደው በፖሊሶች እንጂ በዱርዬዎች አይደለም የምትለው ባለቤቱ ወይዘሮ ሚለን በህግ የሚፈለግ ከሆነ በህግ አግባብ እንዲጠየቅ ካልሆነም ነፃ ከሆነ ከቤተሰቡ ጋር እንዲቀላቅል ማድረግ እንዲቻል የኢትዮጵያ መንግስትን እለምናለሁም ብላለች የአቶ ሳምሶን ተክለ ሚካኤል ጠበቃም ጉዳዩን ለመያዝ ሲቀበሉ ሲሆን ለ19 ዓመታት በኖረበት ኬንያ ከወንጀል ነፃ መሆኑን የሚመሰክር እውቅና አለውም ብለዋል ለፌዴራል ከፍተኛ ፍርድ ቤት ሁለተኛ የሰብዊ መብት ችሎት በቀረበው ክስ መንግስት ዜጋውን ከመጠበቅ አንጻር ግዴታውን እንዲወጣና የአቶ ሳምሶን ና የቤተሰቦቹ መብት እንዲጠበቅ የሚጠይቅ መሆኑም ተገልጿል የኢትዮጵያ የውጭ ጉዳይ ሚኒስቴር ለፍት ሚኒስቴር ውክልና ሰጥቶ ጉዳዩን እየተከታተለ እንደሚገኝ የገለጹት ጠበቃው ቀጣይ ቀጠሮ ሚያዝያ 13 ቀን 2015 ዓ. ምረት መሰጠቱንም ገልጸው ለቱ የኢድ አልፈጥር በአል ከሆነ ቀጠሮ ወደ ሰኞ መያዝ 16 ይዞራልን ብለዋል በመሆኑም በዛሬ ዕለት የኢድ አልፈጥር በአል በመሆኑ ቀጠሮ ለፊታችን ሰኞ ተዟውሯል ጠበቃው አክለውም ከዚህ የክስ ሂደት ሁለት ነገር እንደሚጠብቁ ገልጸው ከመንግስት በኩል ጉዳዩን በፍርድ ቤት ደረጃ በመያዛችን ሊያከብረን ይገባል የመጀመሪያው ሲሆን በሌላ በኩል መፍትሄ ማግኘት እንጠብቃለን ሲሉም ተናግረዋል አቶ ሳምሶን ተክለሚካኤል ከአመት ከስድስት ወር ወራት በፊት በኬንያ መኪና ሲያሽከረክር ሲቪል የለበሱና የፖሊስ ደንብ ልብስ የለበሱ ግለሰብ መንገድ በመዝጋት ወደ ሌላ ተሽከርካሪ ካስገቧቸው በኋላ እስካሁን የደረሱበት አይታወቅም የአቶ ሳምሶን ቤተሰቦችም ከተሰወረ ከሶስት ወራት በኋላ ፍትህ ለመጠየቅ በናይሮቢ ጎዳና ሰላማዊ ሰልፍ አድርገው እንደነበር ይታወሳል ወደ ሌላው መረጃችን ስንሻገር በሱዳን የሚገኙ ኢትዮጵያውያን በሱዳን ታጣቂ ሚልሻዎች በየት ንብረታቸው የተዘረፈ አልፎ ተርፎም እየተገደሉ እንደሆነ እየተሰማ ነው በከተማዋ መንቀሳቀስ እጅግ አዳጋሽ በመሆኑ የተነሳም በረሃብና በጥማት ላይ የሚገኙት ኢትዮጵያውያን ወገኖቻችን ከሁሉ በላይ ግን እያስጨነቀን ያለው እቤታችን ቁጭ ብለን የተባራሪ ጥይትና የመድፍ አሊያም የአውሮፕላን ጥቃት ሰልባ እንዳንሆን ነውም ብለዋል በሱዳን በሁለት ጀኔራሎች የስልጣን ሽሚያ ሳቢያ የተቀሰቀሰው ጦርነት አሁን አሁንም እንደቀጠለ ነው የ24 ሰዓት የተኩስ አቁም ስምምነት ቢስማሙም ስምምነቱ ሊከበር አልቻለም ሁለቱም ወገኖች እየተወቃቀሱ ይገኛሉ የጀርመን ድምፅ ያነጋግራቸው በሱዳን የሚገኙ ኢትዮጵያውያን ውስጥ አንዱ የሆነው በስልክ ለራዲዮ ጣቢያው የሚከተለውን ተናግሯል ከምግብና የሚጠጣ ውሃ ብሎም የመብራት አገልግሎት ጉዳይ ይበልጥ የሚያሳስበን የተባራሪ ቦምብና ጥይት እንዲሁም የአውሮፕላን ጥቃት ነው ብሏል። እስካሁን በካርቱም ሶስት ኢትዮጵያውያን መገደላቸውን ሰምተናል። አደጋ በመሆኑ እስካሁን አስክሬናቸው እንዳልተነሳም እየተነገረ ነው በሰሜን ሱዳንም እንዲሁ ኢትዮጵያውያን እንደተገደሉ የሚያሳዩ መረጃዎች እየወጡ ናቸው ካርቱም የሚገኘው የኢትዮጵያ ኤምባሲ ተዘርፏል የአውሮፓ ህብረት ተቋምም እንደተዘረፈ መረጃዎች ወጥተዋል ታጣቂ ሚልሻዎች ዘረፋ እያከናወኑ እንደሚገኝም እየተሰማ ነው እነዚሁ ኢትዮጵያውያን በጀርመን ድምጽ በኩል መንግስት ቢያንስ በካርቱም የምንወጣበትን መንገድ ቢያመቻችልን ጠይቁልን ብሏል። በተረፈ የኢትዮጵያ ህዝብ ይጸልይልን ሲሉም ተማጽኗቸውን አቅርበዋል በሱዳን ከሚኖሩ ኢትዮጵያን መካከል የሶስት ልጆች ና ። በካርቱም የራሷ የንግድ ስራ ላይ ተሰማርታ የምትገኝ ኢትዮጵያ በበኩሏ የንግድ ቤቷ ተዘርፏል በካርቱም የሚገኘው የኢትዮጵያውያን ቤተ ክርስቲያን ጥቃት ደርሶበት አለም ተብሏል በሱዳን ያለ ሁኔታ ተባብሶ ከቀጠለ መዘዙ ለምስራቅ አፍሪካም የሚተርፍ መሆኑን የፖለቲካ ተንታኞች እየተናገሩ ይገኛሉ የቀይ ባህር መስመር የዓለም መሰረታዊ የንግድ መስመር ነው ይህንን ጨምሮ ሱዳንም ትልቅ ሀገር ከመሆኑ አኳያም ለአጭርም ሆነ ለረጅም ጊዜ ግጭት መፈጠሩ ለቀጥናው ከፍተኛ የሆነ ችግር ነው እንደሚፈጥረው በማለት የፖለቲካ ትንታኞች እየገለጹ ናቸው ኢትዮጵያ ብትሆን በሱዳን ጉዳይ ብዙ ይመለከተኛል የምትላቸው ጉዳዮች አሉ ከታላቁ ኢትዮጵያ ህዳሴ ግድብ ግንባታ ጋር በተያዘ እንዲሁም ሁለቱ ሀገራት በድንበር ከመተሳሰራቸው መጥጨማሪም በርካታ ኢትዮጵያውያን ስደተኞች ሱዳን ውስጥ ይኖራሉ በሱዳን የሚሆነው ነገር ሁለቱ ሀገራት በሚኖራቸው ግንኙነት ላይ የራሱ ተጽዕኖ ይኖረዋል ከላይ የጠቀስ ነው የጀርመን ድምጽ ራዲዮ ዘገባም የፖለቲካ ትንታኞች ስጋት ከሆነው ውስጥ አንዱ መድረሱን ነው የሚያሳየው ኢትዮጵያ ጦርነት ወቅት ኢትዮጵያ ጦሯን ወደ ትግራይ ማንቀሳቀሷን ተከትሎ የሱዳን ጦር ወደ ኢትዮጵያ ድንበር በመግባት የይገባኛል ጥያቄ የሚነሳባቸውን በርካታ አካባቢዎች መቆጣጠሩም ይታወሳል ይህንን ከግምት በማስገባት ኢትዮጵያ አሁን እነዚህን አካባቢዎች መልስ ለመቆጣጠር እድላላት የሚሉ አስተያየት ሰጫዎችም ተበራክተዋል እነዚህም ቦታዎች በዚህ ወቅት መልሶ የመውሰድ ውሳቤ ጉዳዩን በሰላም ከመፍታት አንጻር ግድቡን በሚመለከት ካለን ግንኙነት ሰፊ ድንበር የምንጋራ ጎርቤት ሀገር እንደመሆ መሆናችንና በዓለም አቀፍ ደረጃም ቢሆን ያለንን ተቀባይነት ሊያዳክም የሚችል በመሆኑ አካባቢውን በኃይል መልሶ ለመያዝ ጥረት ማድረጉ አዋጭ አይደለም የሚሉ ተንታኞችም ሀሳባቸውን እያጋሩ ነው የሆነ ሆኖ የሱዳን የውስጥ ግጭት ለጎርቤት ሀገሮች ስጋት ሆኖ ቀጥሏል በተለይ ለኢትዮጵያ ስጋት ነው ኢትዮጵያም የሱዳንን ግጭት በትኩረት ማየት ይገባታል የሚሉ ሀሳቦችም ከግራም ከቀኝም በርከት ብለው መሰማታቸውን ቀጥሏል የተከበራችሁ የአንድ አፍታ ተከታታዮቻችን ለሰዓቱ ያዘጋጀነው መረጃ ዜና በዚህ ውጥናቋል አብራችሁን ስለነበራችሁ ከልብ እናመሰግናለን ሰናይ ጊዜም የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን አንድ አፍታ ሚዲያ